ትላንት የሰራው ሹርባ ውስጥ ያለው ስጋ ማን ነው ክርስቶስ ውስጥ የበላው? ማማ ኮዶ ነው። አ? ሄይ! ናንተ ፈንዝጋ። አረ ቆይ ትናንትና ማታ ወደ ኩሽና ውስጥ እንደባብ እየተሽለከለከ ስትገባ ያላየው መስሎ ነበር? አይ ወባኮ። በዚህ ድሜ ዋሽተ እንዴት አጎት ላይ ማሳበብ እንደሚቻል ራሱ ታቃለ። እህቴ ይኸውልሽ ይሄ ልጅ ዛሬ እቀጣቀጣዋለሁ። እህቴ ተይኝ በቃ። ይሄ ልጅ ዛሬ እመታዋለሁ። እየዋሸሽ ነው። ስለዚህ ወደ ኩሽኔ ለመግባት ድፍረት አገኘህ ማለት ነው? ሁሉንም ሾርባ ጠጣ፣ ስጋውንም በላ። አሁን ራሱ በኔ ፊት ለማውሽ ድፍረት አለ? የማትረባ ልጅ። በጣም ነው ከበደ። በጣም የማጠቀም ሰው ዛሬ ማገለ ሰውን አልሰማም። ምንም የማጠቀም ልጅ ቆጮ አትዮባኮ ደብል ላይክ ፋየር አትባንጋ ኤቭሪዴ ናባባኮ Mama don't tire, tire. Family don't tire, tire. Community people don't tire, sorry. ይሄን ሳን ማን ነው እዚህ ጋር መጥቶ ስጋውን የበላው? እማዬ አትጨነቂ፣ ወደ ሳሎን ያመጣሁት እኔ ነኝ። ስጋውን ከአይጥ መርዝ ጋር ቀላቀየዋለሁ። ስለዚህ መርዙ በዚህ ቤት ስጋችንን ሲበላ የነበረውን ትልቅ አይጥ ይገለዋል ማለት ነው። ታዲያ ስጋውን የበላው አይጥ ነው? አዎ እማዬ፣ ዝም ብለሽ ትንሽ ጠብቂ። ከጥቂት ሰከንዶች በኋላ ያ ትልቅ አይጥ ራሱ ይወጣል። ሄ አምላኬ! ኦፓኮ ኦፓኮ ገድልከኝ። እህቴ እባክሽ እርጅኝ። እህቴ እኔ ነኝ ስጋውን የበላሁት። ስጋውን የበላሁት እኔ ነበርኩ። እሺ እባክህ ኮጆ። ታዲያ አንተ ነህ አይጡ? አንተ ነህ ቤቴን ስታሸብር የነበርከው? መርዝ በልቻለሁ እኮ። እናንተ ሰዎች ከመሞቴ በፊት ልትረዱኝ ይገባል። በቃ አንድ ሰው እንደ ቀልድ የሚሞተው እንደዚህ ነው ማለት ነው? እባካችሁ እርዱኝ። አረ ጎረቤቶቼ፣ የሰው አለ? አሁን ቶሎ ወደ ኩሽና እየሮጥክ ሂድና ወተት ጠጣ፣ መርዙ ሰውነትህን ከመቆጣጠሩ በፊት። ሄ አንተ ተመልከተኝ። ናይጄሪያ ነፃነቷን ያገኘችው በምን ቀን ነው? በማክሰኞ የካቲት 14/1997። የቫላንታይን ቀንንማ አትረሳትም። ሄ አንተ የናይጄሪያ ዋና ከተማ ማን ናት? ለኪ ቲቸር። ደደብ ዝም በል። ሄ አንተ እዛ ጋር ባለክብ ጭንቅላቱ፣ ናይጄሪያን ቅኝ ግዛት ማን ነው? እስራኤል። አይ ቻይና። ኬንያ። ሄ እናንተም እንግዲህ ዱላ አንተ ቀበል። ሄላሪ መጥረጊያ የሚሰራው የት ነው? ቻይና ቲቸር። ቻይና ብቻ ሳይሆን ቺንኮም ነው። ማይክል የባሃማስ ጠቅላይ ሚኒስትር ማን ነው? ቲቸር አሁን ያለው ሁበርት ሚሚስ ነው። በፈጣሪ እንዴት አወቀው? እሺ እሺ፣ አሁን 9 ሲባዛ 5 ሲደመር 14 ሲካፈል ለ4 ሲቀነስ 0.0125 ስኩዌር ሩቱ ስንት ነው? የዚህ 7.2375 እሺ አሁን ንገረኝ፣ ዛሬ ጠዋት ስንት ሰዓት ነው የነቀውት? 1:15 ሰር። እንደውም ሚስት ደረት ላይ ነበረች። ጂሰስ! ስለ እኔ ብዙ ታውቃለህ። እሺ አሁን የዶን ጃዚ ሙሉ ስም ማን ይባላል? ማይክል ኮሊንስ አጄሬ። ምን አይነት ልጅ ነህ? አያያያይ! እሺ አሁን ማክዶናልድ ውስጥ ዶን ጃዚ የሥራ ድርሻው ምን ነበር? ለንደን ውስጥ እየነበረ ማለት ነው። የጥበቃ ሰራተኛ። እሺ አሁን ትላንትና ማታ ከመተኛቱ በፊት ዶንጃዚ ያሰበው ሰው ማን ይባላል? ሪሃና ቲቸር። ሪሃና ኤላ። ይህንን ማወቀው። እሺ አሁን ዶንጃዚ ትላንትና ማታ ምንድን ነው የበላው? ባቄላ ቲቸር። ተመስገን፣ ትልቅ ስህተት። ፓፕ የባቄላ ኬክ፣ የባቄላ ገንፎ በልቷል። ሁሉንም ነገር ማወቅ አለብህ። ይህን የማስተማር ስራ እኮ የጀመርኩት ዛሬ ነው። ልታሳፍረኝ ትፈልጋለህ እንዴ? ምንድን ነው ችግር? ደደብ ልጅ። ስሚ የኔ ፍቅር፣ በልጅነቴ እኮ ከስድስተኛ ፎቅ ላይ ወድቄያለሁ። ወይ እና
ሞትክ? ምን አይነት የሙኝ ጥያቄ ነው የምትጠይቂኝ? ባክሽ ልጅ ነበርኩኝ እኮ እንዴት አስተውሳለሁ? በፈጣሪ ትናንት ያየሁት ምን አይተ ነው ባክህ? ይመስለኛል በመኪና አደጋሞቺ ከዛ ኃጢያት አለብ ተብዬ ወደ ሲኦል ተላኩኝ። ወይ እና ይሄው ነው? አረገና ስንት ታሪክ አለ ቆይ ልንገር። ከዛ ያው በየሀገራቱ ነው ሲኦል ያለውና መጀመሪያ ወደ አሜሪካ ሲኦል ሄድኩኝ። እሺ ታዲያ እንዴት ነው? የአሜሪካ ሲኦል ላይ ታዲያ ለ12 ሰዓት በበረዶ ማሰቃያ ለ12 ሰዓት ደግሞ በእሳት ማሰቃያና ሰቃያለን ተብሎ ተጽፏል። ከዛ በቃ እስቲ ሌሎችንም ሀገራት ያሉትን ሲኦሎች ላይ አልኩና የካናዳን አየው የጃፓንን አየው የህንድን አየው ሁሉም እንደዚህ ነው የሚሉት። ከዛ ከሩቅ ረጅም ሰልፍ አየው ማለት ነው። ደሞ ሲኦልም ሰልፍ አለ? የምን ሰልፍ ነው ባክህ? የመጨረሻውን ተሰላፊ እንደዛ ብዬስ ጠይቀው የኢትዮጵያ ሲኦል ነው አለኝ። ከዛ ገረመኝ እንዴት እንደዚህ ረጅም ሰልፍ ሆነ ብዬ። ሌሎቹ ጋር እኮ ደግሞ ሰልፍ የለም። የሚገርም ነው። አንተ ኢትዮጵያ ሲኦል ፌመስ ናት ማለት ነው? አትቀልድ ባክ። ከዛ ይሄ ሰውዬውን መጨረሻ ላይ ጠየቅኩት ለምንድን ነው እንደዚህ ረጅም ሰልፍ የኖረው ኢትዮጵያ ቅጣቷ ቀለል ይላል እንዴ ብዬ ጠየቅኩት። እና ምን አለ? ከዛ ሰውዬውን ስጠይቀው እንደዚህ ያለኝ ህጉ እንደ ሌሎቹ ሀገራት ነው፣ ነገር ግን በበረዶ ማሰቃያ እንዳትሰቃይ ወደ በረዶ የሚቀየር ውሃ ኢትዮጵያ የላትም፣ በእሳት ማሰቃያ ደግሞ እንዳትሰቃይ በኤሌክትሪክ ስለሚሰራ መብራት የለም አለኝ። በስመ አብ በቃ ሲኦል እንኳን አያልፍልንም። ፋዘር ከሚስቴ ጋር እኮ ድጋሜ ተጣላው። ምንድን ነው እናንተ ደግሞ አትስማሙም እንዴ? አሁን ደግሞ ለምን ተጣላችሁ? የባለፈውን ይቅርታ አድርጌላት ወይን እየጋበዝኳት ልክ ወይኑ ሲቀዳ ትንሽ ሻይ ቅጠል አበዙበት አላለችም? በቃ ዘጋችኝ ዘጋችኝ። ቆይ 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 አንዴ ከመሄዳችሁ በፊት ከታች ሰብስክራይብ የምትል ቀይ በተን አለች አንድ ጊዜ ተጫኗት። አዎ አሁን ደግሞ ከጎን የመጣች የደውል ምልክት አለች እሷንም አንድ ጊዜ በመጫን ኦንላይን ያረጋጋታል። ከዚህ በኋላ በየጊዜው የምንለቃቸው ቪዲዮዎች በትኩሱ ይደርሳችኋል ማለት ነው።